አሁን ነው በቃ በቃ ዋ በደንብ ነው ተታየ ድገም ወደ ታች አለችው በቃ ተው ቴዲ ወደ ታች አለችው ከስራ በቃ ለቀቅ ለራሲ ድገማት እሱ ሙሉ ሙሉ አንቀጣም አሁን ያቀ የሰው ነገር የምትባለዋ ተክል ነች አባይ ማዶ አካባቢ ያለች ማለት ነው ፓፓቲው አካባቢ በጣም የሚገርም ነገር ነው ስትነካት ኮንትራክት አድርጋ አሁን ከጊዜ በኋላ የተመለሰ ወደ ነበረችበት ቦታ ትሄዳለች ማለት ነው ማተክልቱ ሁሉ ታምረኛ ነው ያፍራል ማለት ነው በቃ የሚገርም ነው